በኢትዮጵያ ከ ሰማኒያ በመቶ በላይ የሚሆኑ ከ ከግብርና ምርቶቻቸው ተገቢውን ዋጋ እንዲያገኙ በቀላሉ መረጃ የሚያገኙበት የድምፅ የገበያ ማዕከል በባህርዳር ዩኒቨርሲቲ የአምስተኛ ዓመት የኮምፒውተር ሳይንስ ና ምህንድስና ተማሪዎች ተሰርቷል ለምሳሌ አሁን የበቆሎ ዋጋ ነው ቆይ ጠብቅ ጠብቅ ሙሉ አዳም ተመስገንና ማር መንግስቱ ለመመረቂያ በፕሮጀክትነት ያቀረቡት አርሶ አደሩ ካለበት ቦታ ሆኖ በየትኛውም ከተማ የትኛው ምርት በምን ያክል ዋጋ እየተሸጠ እንዳለ መረጃ የሚሰጥ ሶፍትዌር ነው በሶፍትዌሩ አማካኝነት የአርሶአደሩን የገበያ ትስስር ይበልጥ የሚያጠናክርና የመንግስትን ገበያ የማረጋጋት ሚና የሚያግዝ ነው የምርቶቹ ዋጋ በየቦታው ባሉ የገበያ ማዕከላት አማካኝነት እየተሞላ ትኩስ መረጃ ማግኘት ይቻላል ባሉ ግን ትራንስፓረንት የሆነ ማርኬት እንዲኖር ፋርመሮቹም ለምስ በመሀል ሚድል ብሮከሮች በእነሱ ምክንያት ጫና ምናምን እንዳይፈጠር ኮንትሮል ማድረግ የሚችሉበት ሚንስ ነው እነ ሙሉ አዳምና ማርዬ የሰሩት ሶፍትዌር ከከተማ ርቀው የሚገኙ አርሶ አደሮችን ተጠቃሚ ያደርጋል ምናልባትም የሞባይላቸው ባትሪ ቢያልቅ ከመረጃ መራቃቸውም አይቀሪ ነም ለዚህ መፍትሄ ይላሉም ይላሉ የአምስተኛ አመት የኤሌክትሪካል ኢንጂነሪንግ ተማሪ የሆኑት ይልቃል አንዷ አለምና ወንደሰም ሙላቱ በተለይ ገጠሯ አካባቢ እንደምናውቀው በጣም ብዙ የሞባይል ተጠቃሚዎች አሉ ሶ ሀያ ኪሎ ሜትር አስር ኪሎ ሜትር ከከተማ ኖርማል መብራት አክሰስ ካለው አካባቢ ርቀው የሚኖሩ ሰዎች ከሁለት ቀን ምናምን በላይ ሳምንት ሞባይላቸውን መጠቀም አይችሉም እንደ ተማሪዎቹ ገለጻ በከባቢ አየር ውስጥ የሚገኙ የኤሌክትሮማግኔቲክ በተዘጋጀው አንቴና ማካኝነት በመሳብ ወደ ኤሌክትሪክ ኃይልነት ይቀይራሉ ለጊዜው ለማሳያ ያክል በትልቅ የተሰራውን መሳሪያ በመጠን ከሞባይል ባትሪ ጋር እኩል በማድረግ መጠቀም እንደሚችል አስረድቷል እናም ያለምንም የኤሌክትሪክ ገመድ ሞባይልን አይፖዶና አይፎንን ቻርጅ ማድረግ ይችላሉ የኤሌክትሪክ ኃይልን በቀላሉ ማግኘት ለማይችሉ እፎይታን የሚሰጥ መሆኑ ተማሪዎቹ ገልጿል በተማሪዎች የሚሰሩ የ ጥናት ውጤቶችም ለህብረተሰቡ እንዲደርሱ ጥረት እያደረጉ መሆኑን በባህር ዳር ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት ምክትል ዳይሬክተር ዶክተር ሰለሞን ተስፋ ማርያም ተናግረዋል በገኘነው አጋጣሚ እነዚህን ውጤቶች በኮንፈረንስም በወርክሾፕም እናስተዋውቃለን። ትልቅ ሰዎች ወይም የሚመለከታቸው ሰዎች ሲመጡ እንዲሁ ኢንትሮዲስ እናደርጋለን ለህብረተሰብ አገልግሎት ከተበጀተ ባጀትም በመጠቀም ብሔር ነ ህብረተሰቡ እንዲጠቀምበት በተለያየ ጊዜ ወደ ውጭ ናወጡ